ነግራችሁ ነው እንግዲህ መቼም ሚስጥር ነው እኔ እና እናት ያው ተውቃላችሁ 12 ታመናችሁ ነው ዛሬ ሰርፕራይዝ ያደርጋችሁ ዛሬ እንግዲህ ሰው ለመርካሶ ይላል እኔ ዛሬ ሰርፕራይዝ ያደርጋችሁ ባይ እንደው ማሁን ልደጉላት ባይ ዶላት እናት ነይ ማድረጅ ባብዬን ተቀበይ ነይ አመድ በቶታ አንድ ቦታ ለር ነው ባብዬን ተቀበይ አዎ መተናል ነይ በር ላይ ነን ተሎ በይ በር ላይ እሺ እሺ እንግዲህ ዛሬ አበቃ ሰው ሁሉ ሰርፕራይዝ ነው አይነሱ ይባል የለም እኮ እኔ አማናንሽ ሰርፕራይዝ ለምን 12 ዓመታችን ነው አርጋት አለቁ በምን ዳርጋት እየቆስም ነበር ዛሬ በቃ ትደምስበት ይሄን አጋ ማርካ ትደምስበት ታባቱ አረጋረ ባብ ያለም ነው ደዝ ነው ደዝ ናገታን ናዲስ እናሳ እናት ነው ስለታንተ እናት ነው የጠበቅናት እኮ እናት ነው የጠበቅናት ኧረ ሄበረት ከፈቹ ኦ ሰርፕራይዝ አይውልሽ የበቃ ሰርፕራይዝ ነው ሰው ሁሉ እንግዲህ ሰርፕራይዝ ያደርግ ነበር አይውልሽ እኔ ማዘር ዴይ ምናምን ዴይ የፋዘር ዴይ ቫላንታይን ዴይ ማዘር ዴይ አላውቅልሽም እኔ በራሴ ዴይ ይኸው ዛሬ ሰርፕራይዝ ላድርግሽው በራሴ ዴይ ማዘር ተመስገን ጌታዬ ይሄ ነው ሰርፕራይዝ ማለት ይሄ ነው እኮ ክፈቱ በእጅ የሚነካል ዝም ብሎ እንትን አይደለም ተች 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 ነው ሰርፕራይዝ አሁን እየሳምኩ ልሳም በኃይልቅ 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 ግብ ይህን ልጅሽ አንነ ልጅሽ ግን ባይ ጉደኛ ታሬው ፋዘር ዴይ ምናምን አላውቅም በራሴ ዴይ ነው ይሄ ቫላንታይን ዴይ ምናምን እንዲህ አላውቅም በራሴ እኛ ግን የምናውቀው እኔ ዴይ ናት የወልዳ አደሮች ቀን እሷም ዴይ ነው እዚህ ሀገር ዴይ ብዛ ወጡ ባብዬ ልብስ ንጁ በላ ንጁ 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 ግን አረ ከፈተው እስኪ ንጁ ስቶፕ ሳይን ማየ
አሁን ወደዚህ የምጋብዘው ኤልያስ ሽታውንን ገጣሚ ኤልያስ ሽታውንን ነው። ኤልያስ ሽታውን በጭብጨባ ወደዚህ ሸኙልኝ። ግትሩ ልባችን ግትሩ ልባችን ጨለማው ላይ ቀርቷል ግን ደግሞ ጎህ ቀዷል። የተቀደደውን ሹራብ ቆዳችንን በመተሰፋልን ባያታችን ምክር ሳይነጋ መሮጥ ነው ከወደቀው ክፍል ከወደቀው አጥር ፊደልን ቆጥር አጥሩን ተሻግረን ከኑሯችን እኩል ተምታተው ሰልፋችን ዩኒፎርም የለንም አመዳምነት ነው መለያ ልብሳችን። ልባችን ንጹህ ልብሳችን አቧራ በሰንደቅ ስማችን ሲሰቀል ባንዲራ ካንገት ቀና ስንል በቂል ጩኸታችን ሰማዩን ስናምስ ጥያቄ ይዘን ነው የምናቀረቅር ወደ እትብታችን ምስ ማንም የት ነው ከየት ነው ምንጫችን ያገራችን ስሙ ርካታው የት ባህር የማንነት ጥሙ ማረፊያው መንጋር ነው የነፍስ ድካሙ ማንን የት ነን ምንድነው ዓለሙ ህፃናት ልጆች ነን ጥያቄ ያፈነን አጥሩን ተሻግረን መሮጥ ነው መሯሯጥ መጫወት መንቀልቀል ከትምርቱ እጥፍ ያልገባንን ሀገር ባንዲራ ለመስቀል። አጥሩን ተሻግረን መሮጥ ነው መሯሯጥ መጫወት መንቀልቀል ከትምርቱ እጥፍ ያልገባንን ሀገር ባንዲራ ለመስቀል። የዜግነት ክብር አረንጓዴ ቢጫ ቀይ ሶስት ቀለም ለመኖር መጋደም ለሞት የሚተለም አረንጓዴ ቢጫ ቀይ ሶስት ተስፋ በዘመን ተቀዶ በዘመን የሚሰፋ አረንጓዴ ቢጫ ቀይ ሶስት ቀለም ማንነኝ ከሚልብኝ ልቤ ላይ ሲቀበር ስዕል የማይችለው ስዕል መመራችን ይስልልን ነበር። አገርን በስዕል ወገንን በስዕል እምነትን በስዕል ተስሎ ተኩሎ እንዴት ነው የሚታመን አገር ቾካክሎ። ተማሪ ልቦነ ሲረበው ሲጥለው ማንነት ቸነፈር ሀገር ማለት ቾክ ነው ለተምታታ ትውልድ አለቅጥ መፈርፈር። ተሳለች ይሉኛል ሰሌዳዋ ወድቆ ስቃለች ይሉኛል ልቧ በንባ ታንቆ ልቤ እንባ ሞልቶ ታዘኑ ሊከመር ከባንዲራው ፊት ነኝ ሀገር ለመዘመር ከባንዲራው ፊት ነን ጥያቄ ያፈነን ከአስኳላው ዙሪያ ከፈረሰው አጥር መራመድ አቃተን ለመሮጥ ስንጥር ያኔ ባጥርነት የነበሩት ሁሉ ሲወድቅ አይተውታል ኖ ቢባሉ የሉ። ያስኳላው ክልል ሰፊ ነው መሬቱ ያስኳላው መሬት ሰፊ ነው ምሬቱ አለት ነው ወለሉ በማይለኩት ስፋት ባሄድም ይደማል ለሀበሻ እንቅፋት። ደግሞስ በእንቅፋት መሃል ለመድማት መጓዝ ነው የግር ጣፈንታ ቁስል ብርቅ አይደለም ደዌ ለተመታ ደዌያችንን አምነን መኖሩ ሲሳነን ባያታችን አምላክ በእግዚአብሔር እንመላለን። የማናውቀው እግዚአብሔር በሚያነጋው ለሊት በሚያወጣው ፀሐይ ሆዳችንን ማስጣት ከጣሪያችን ሰማይ በሰማይ ኑሯችን ጥቂት ክንፍ ሲበር ጉድጓድ ይቆፍራል ዶሮ ልቦናችን እርግብን ለመቅበር። እኛኮ ክፉ ነን ብለን አፍ
መደፈሩን የተወነው ልዩነት ስንል ነው አንድነት ያወጅ ነው ቅርንጫፍነን ብለን አፈሩን የተወነው መልሰን አንድነት ስንል ነው ልዩነት ያወጅ ነው መለየት ሲከበር አንድነት ይከበር ሄደናል የምንል የትም የተገተር ይኸውነን እዚያውነን ከባንዲራው ፊትነን ሀገር ለመዘመር በማለዳው አይን ተምታቶ ሰልፋችን ባንዲራዋን ሀገር ዘምሮ መስቀል ነው የየለት ግብራችን ወይ ሰቅለን አንተዋት ቀልቧን ስናሸብር ዜጋ በሌለበት ምን ይሉት ፈሊጥ ነው የዜግነት ክብር መንደሩ በሙሉ በቀለም በይዘት ተቀምጦ በመደብ ለካስ ሀገር ለመስቀል ነው እንደ ጅል ተማሪ የምንደባደብ የሚደባደበው ያ ሁሉ ተማሪ ቀልጦ እየለቀቀ ባለማወቅ ወናፍ የዜግነት ክብር ብሎ ይዘምራል ቁርስ ባልበላ አፍ የሚደባደበው ያ ሁሉ ተማሪ ቀልጦ እየለቀቀ ባለማወቅ ወናፍ የዜግነት ክብር ብሎ ይዘምራል ቁርስ ባልበላ አፍ በመዋት ይጩኸት ድምጻችን ሲሰጣ እኛ ወርደን ነው ወይ ባንዲራ የሚወጣ እኛ እንደዘቀጥን በምንሰቅለው ሀገር እንደምን ይነሳን ጠይፉ ተከምሮ ሲያቀተን መጋገር ምን ብናቀነቅን ብንዘምር ብንሸልል በጠጅ ብርሌ ባንዲራው አይደለም የቆመው ብረት ነው የሀገሬ ምሳሌ በነጋብን ቁጥር ስንዘምር ብናረፍድ ለብሰን እንኳን የክት የቆሙ እንጨት ነው ህዝባን የሚመስል የኢትዮጵያ ምልክት የሀገሬ ምልክት ያ የቆሙ ብረት ሰንደቁ አንተ ነህ የሚደገም ተረት ባንዲራውንማ ከፍ ዝቅ የሚያደርግ ገመዱ ልማዱ በሀገርክ ምልክት በቆመ ብረት ላይ ባንዲራን ካቆሙ በቆመ ታሪክ ላይ ጀብዱ ከለጎሙ በቆመ ህዝብ ላይ ንጉሰን ከሾሙ ሚወጣ ሚወርደው ባንዲራ ምንለው ምንድነው ትርጉሙ ቆሞ ቀሩ ሰንደቅ ግትሩ ልባችን ካንድ ለሊት ቀርቷል ግን ደግሞ ትንሽ ትንሽ ጎህ ቀዷል በትርጉም መዛባት መቃቃር አይድቃን አሜን በል ወዳጄ የገባንን ሀገር ለመዘመር ያብቃ ለኢትዮጵያና ኢትዮጵያዊነት በሆነ ማህበራዊ ፖለቲካዊና ኢኮኖሚያዊ መድረኮች ሁሉ አባይ ሚዲያ ይገኛል። እርሶም በዝግጅቱ ወቅት የሚያስተላልፉት መልእክት ወይንም ሐሳብ በመላው ዓለም ለሚገኙ ኢትዮጵያኖች በጥራትና በፍጥነት እንዲተላለፍ ከፈለጉ ምርጫውን አባይ ሚዲያን ያድርጉ። ዝግጅት ሲኖሮት በስልክ ቁጥራችን 617-669-2407 ይደውሉልን ወይንም በኢሜይል አድራሻችን live@appymedia.com ይጻፉልን በፍጥነት ይደርሰናል። አባይ ሚዲያ ሁሉም ነገር ስለ ኢትዮጵያ።